ሰላም እንዴት ናችሁ? በኢትዮጵያ ደረጃ በሁሉም ከ50 በላይ ዩኒቨርሲቲዎች የማስተር ክላስ ትሬኒንግ እየወሰዳችሁ ያላችሁ መምህራንና ቴክኒካል ረዳቶች፣ እኔ መምህር ጌታሁን ነኝ። በወላይታ ሶዶ ዩኒቨርሲቲ የሜካኒካል ምህንድስና ትምህርት ክፍል መምህር እና በወላይታ ሶዶ ዩኒቨርሲቲ ደረጃ የማስተር ክላስ ትሬኒንግ ፋሲሊቴተር ነኝ። በዚህ ቪዲዮ ማስተር ክላስ ትሬኒንግ ከጨረሱን በኋላ ከ80% በላይ አምጥተን ሰርቲፊኬት እንደምናገኘው ትሬኒንጉ ላይ የተገለጸ ነው። ትሬኒንጉን ጨርሰን ከ80% በላይ አምጥተን እንዴት ነው ሰርቲፊኬታችን አክሰስ ማድረግ የምንችለው? ይሄን ስቴፕ ባይ ስቴፕ አሳያችኋለሁ። እስከ መጨረሻው ስቴፑን እንድትከታተሉ እና ይሄን ስቴፕ በመጠቀም የጨረሳችሁበትን የትሬኒንግ ሰርቲፊኬት ዳውንሎድ አድርጋችሁ እንድትይዙ እላለሁኝ። አሁን ቀጥታ ወደ ቪዲዮ ገባለሁ። ሜቢ ከፋሲሊቴተሮች እንደዚህ አይነት ኢሜል ይደርሳቸዋል። ያ ኢሜል ዲር ትሬኒስ if you scored 80% in master class, congratulations, and you can now proudly display your badge and certificate as a testament to your achievement የሚል ኢሜል በፋሲሊቴተሮች በኩል ይደርሳቸዋል። አምስቱን ፋሲሊቴተር እንደ ወላይታ ሶዶ ዩኒቨርሲቲ ግሩፕ ዲ፣ ግሩፕ ኢ፣ ግሩፕ ኤፍ፣ ግሩፕ ጂ እና ግሩፕ ኤች 5 ግሩፕ ነው ያለን። ይሄን ኢሜል ካገኛችሁ በኋላ መጨረሻ ላይ ስቴፖቹ ናቸው። ወደ 4 ስቴፕ አለን። ከዛ ወደ ባጅ ቀጥታ እንዴት እንደምንሄድ ነው ማሳያችሁ። ከዚህ ውስጥ ፎር ኤግዛምፕል የመጨረሻዋ እችን አራተኛ ላይ ያለችዋን read this article to find out more about your certificate ይመላል። ይሄን እችን ኮፒ አድርገን ፔስት እናደርጋለን። እዚህ ጋር ፔስት ማድረግ እንችላለን በኒው ዊንዶው ላይ። እዚህ ጋር ምን ያመጣልናል? ኢሼ ሄልፕ ሴንተር ነው የሚያመጣልን። ይሄን ወደ ታች ስክሮል ስናደርግ እንደዚህ አይነት ይመጣልናል። when will my certificate be issued የሚላለ። ከዚህ ስር እዚህ ጋር የመጀመሪያዋ to find your certificate go to canvas badge የሚላለች። ይሄን አንዴ ክሊክ አድርገን ወደ ካንቫስ ባጅ እንሄዳለን። ይሄን ኢሜል ካገኘን በኋላ ኮፒ ፔስት አድርገን ነው የምናገኘው ሊንኩን። እናንተ እንዴት ነው የምታደርጉት? ክሬት ብላችሁ ነው የምትገቡት። ክሬት ብላችሁ ትገባላችሁ። ክሬት ስትሉ እዚህ ጋር ኢሜል አድሬስ የምታስገቡበት ይመጣላችኋል። ዜን ቀጥላችሁ ኢሜል አድሬስ ማለት ኢንስቲትዩሽናል ኢሜል፣ እናንተ ማስተር ክላስ ስትሰለጥኑ የገባችሁበት ወይ የተጠቀማችሁበትን ኢሜል አድሬስ እዚህ ጋር ታስገባላችሁ። ዜን ኮንቲኒው ትላላችሁ። የኔ አሁን ኦልሬዲ ሳይን ኢን ስለተደረገ ሳይን ኢን ነው የኔ፣ ሌላ እንትን አያስፈልገውም። እኔ ሳይን ኢን ብዬ ነው የሚገባው። እናንተ ግን እዚህ ጋር አሁን ሜሴጅ ልኮልኛል። ካንቫስ ባጅ ኮንፈርሜሽን ኢሜል ነው ይሄ፣ ኮንፈርሜሽን ነው የላከልኝ። ኦልሬዲ የኔ ሳይን ኢን ስላልኩ ነው እሱ። በእናንተ ኬዝ ግን ክሬት ስታደርጉ እዚህ ጋር ኢሜል ታስገባላችሁ። ዜን ኮንቲኒው ትላላችሁ። ኮንቲኒው ስትሉ ምን ይመጣል? በኢሜይላችሁ ላይ እንደዚህ አይነት ኮንፈርሜሽን ኮድ ይላካል። ይህን ኮንፈርሜሽን ኮድ የቱ ጋር ታስገባላችሁ? እዚህ ጋር አሁን ኮንቲኒው ስትሉ እዚህ ጋር ኮድ የምታስገቡበት አለ። ይህን ኮድ አምጥታችሁ ኮፒ ፔስት ታደርጋላችሁ ማለት ነው። እዚህ ቦታ ላይ እዚህ ኢሜይል ላይ መጠበቅ ነው። እዚህ ጋር አሁን የኔ እዚህ ጋር 04 የሚል ኮድ መጥቶልኛል። ኮፒ አድርጌ ዜን እዚህ ጋር ፔስት አደርጋለሁ። ይሄውን ቬሪፋይ አድርግ ብያለኝ። ዌልካም ቱ ጌታሁን የሚል ሰጥቶኛል። ስለዚህ ኮንቲኒው ማለት ነው። ወዴት ነው የሚወስደኝ? እዚህ ጋር አሁን የራሴ ሰርቲፊኬቶች አሉ። እዚህ ጋር የመጀመሪያ ሰርቲፋይድ ትሬኒ የሚል አለ። ዜን ማስተር ክላስ ፎር ቲቺንግ ኦንላይን ይሄ ሰርቲፊኬት አለ። ስለዚህ 2 ሰርቲፊኬት ነው እዚህ ጋር ያለው። ይሄን ሰርቲፊኬት እንዴት ነው ማገኘው? ወር ማግኘት የምችለው እንዴት ነው? ዜን ይሄን ሰርቲፊኬት ፎር ኤግዛምፕል እቺን ከሆነ ኦሬን ከሆነ ይሄን አንዴ ክሊክ አደርጋለሁ። ወደ እንደዚህ አይነት ፔጅ ላይ ይወስደኛል። ዜን እዚች ላይ በ3 ነጥብ አለች። እዚች ጋር 3 ነጥብ ላይ ክሊክ አድርጌ ፕሪንት ሰርቲፊኬት የሚል ይመጣልኛል። ፕሪንት ሰርቲፊኬት ይላል። ፕሪንት ሰርቲፊኬት ስል በዚህ መልክ ነው ሰርቲፊኬቱ የሚመጣልኝ። በዚህ መልክ ነው ሰርቲፊኬቱ የሚመጣልኝ። ስለዚህ ይሄን ፕሪንት ስል ዳውንሎድ ያደርግልኛል ማለት ነው። እንደዚህ ካመጣ በኋላ ሴቭ አስ ፒዲኤፍ ብዬ እዚህ ጋር የቱ ጋር ሴቭ እንደማድረግ
ቦታውን ዴስቲኔሽን አስቀምጣለኝ። ቀጥታ ወደ ዳውንሎድ ላይ ስለሚያስቀምጥልኝ ሴቭ እላለኝ። እዚህ ጋር ሴቭ ስል ቦታውን እዚህ ጋር ያስመረጣል። ዜን ዳውንሎድ እላለኝ። ማይ ዶክመንት በሚለው ላይ ዳውንሎድ እላለኝ። ስለዚህ አሁን ዶክመንትን አግኝቻለሁ ማለት ነው። በዚህ መልክ ዶክመንታችን ኦር ሰርቲፊኬታችን ማግኘት እንችላለን። ሌላ ሜይ ቢ እዚህ ጋር ባጅ ብቻ ከሆነ ይችን ባጁን ብቻ ከሆነ የምንፈልገው እዚህ ጋር ዳውንሎድ ስናደርግ ቀጥታ ባጁ ዳውንሎድ ይሆናል። እዚህ ጋር ዳውንሎድ ፓርት ላይ እዚች ላይ ዳውንሎድ ሆናለች ማለት ነው። ሶሪ ባጁ እንደዚህ ነው። ማስተር ክላስ ፎር ቲቺንግ ኦንላይን ወርክሾፕ የሚል ይሄ ባጅ ብቻ ናት። የቅድሙ ደግሞ ሰርቲፊኬቱ ነው ማለት ነው። ስለዚህ በዚህ መልክ ሰርቲፊኬቱን ማግኘት ትችላላችሁ። እስካሁን ድረስ ኢሜይል ያልደረሳችሁም ፋሲሊቴተሮቻችሁ ኢሜይሉን ይልክላችኋል። ጠብቃችሁ ማግኘት ትችላላችሁ። ለአሁኑ ያስኩት ይህን ነው። በቀጣይ ሌሎች ተመሳሳይ እንደዚህ ከማስተር ክላስ ጋር የተያያዘ ጥያቄዎቹን ግልጽ ያልሆኑ ነገሮችን በዚህ ዩቱብ ቻናል ላይ በቪዲዮ መልክ እየሰራሁ አስቀምጣለሁኝ። እንዴት አክሰስ እንደምታደርጉ ይህን ትሬኒንግ ከጨረሳችሁ በኋላ ቀጣይ ስቴፕ ምን እንደሆነም በዚህ ዩቱብ ቻናል ላይ በቪዲዮ መልክ ሰርቼ አስቀምጣለሁኝ። ይህን አክሰስ ለማድረግ ዩቱብ ቻናሉን ሰብስክራይብ በማድረግ ቻናል ቤተሰብ እንድትሆኑና ቪዲዮቹን ለጓደኞቻችሁም ሼር እያደረጋችሁ በእኛ ዩኒቨርሲቲ ደረጃ ሳይሆን ትሬኒንጉ የሚቀጥል ነው። በወላይታ ሶዶ ዩኒቨርሲቲ ብቻ ሳይሆን በኢትዮጵያ ዩኒቨርሲቲ ከ50 በላይ ዩኒቨርሲቲዎች ላይ ትሬኒንጉ እየተሰጠ ስለሆነ ለጓደኞቻችሁም ሼር እንድታደርጉ ላለኝ አመሰግናለሁ።